ኮሮና ቫይረስ ከተከሰተበት ጊዜ ጀምሮ ዓለማችን ላይ ያመጣ ያለው ጉዳት ሁላችንም የምናየው ነው። ስለዚህ እባካችሁ ዶክተሮች ባለሙያዎች የሚሉንን ምክር በመስማት ራሳችንን እንጠብቅ እህት ወንድሞቻችንን ቤተሰቦቻችንን ዘመዶቻችንን ከበሽታው እንከላከላለን እንጠቀቀላ ማለት ነው። እንግዲህ ከዚህ ከመጥፎ በሽታ እግዚአብሔር ሁላችንንም እንዲሰውረን እንዲከልለን እለምናለሁ። መልካም ቀን ይመጣል ብዬ ተስፋ አደርጋለሁ። ደብዛ መስፍን በቀለ ነኝ። አመሰግናለሁ።